ዳቦ ቆሎ ምትወዱ ከሆነ ይሄንን ማሰራ ከሻይና ከቡና ጋር ሞክሩ ተወድታላችሁ። በመጀመሪያ 3 ኩባያ የፉኖ ዱቄት፣ 1 የሻይ ማንኪያ ቤኪንግ ፓውደር፣ ትንሽ ጨው፣ 1/4 ኩባያ ስኳር በደንብ አዋሃዳለሁ። ከዛም ላዩ ላይ 1 እንቁላል፣ 1/2 ኩባያ ውሃ እና 3 የሾርባ ማንኪያ ዘይት ጨምሬ አንድ ላይ በደንብ እንደዚህ አድርጌ አዘጋጃለሁ። በመቀጠል ለ30 ደቂቃ ካቆየሁት በኋላ መዳመጥ ጀምራለሁ። ከዛም እዚህ ጋር እንደምትመለከቱት በትላልቁ እንደዚህ አድርጌ ይቆራረጣለሁ። እናንተ ከፈለጋችሁ በትናንሹ ልክ እንደ ዳቦ ቆሎ መቆራረጥ ትችላላችሁ። በመጨረሻም ወርቃማ ቀለም እስከሚያመጣ ድረስ የጋለ ዘይት ላይ ጨምሬ አበስለዋለሁ። በዘይት መጥበስ ማትፈልጉ ከሆነ ኦቨን ውስጥ ስፕሬይ የሚደረገውን ዘይት በመጠቀም ማብሰል ትችላላችሁ። በመጨረሻም ከቡናና ከሻይ ጋር ማቅረብ ትችላላችሁ። መልካም ቀን።